ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ለቁርስ ቂጣ ከካፕቺኖ ጋር ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ቪዲዮን ያያችሁ ላይክ፣ ኮሜንት እና ሼር በማድረግ ለምታበረታቱኝ የዩቲዩብ ቤተሰቦች በሙሉ ከልብ አመሰግናለሁ። ቂጣውን ለመጋገር የምጠቀመው 4 ኩባያ ዱቄት፣ 1 ከግማሽ ኩባያ ለብ ያለ ውሃ፣ 1/2 ኩባያ ጨው የሌለው ቅቤ፣ 1 የሻይ ማንኪያ ቤኪንግ ፓውደር፣ 1 የሾርባ ማንኪያ ጨው፣ 2 የሾርባ ማንኪያ የወይራ ዘይት፣ ነጭ ሽንኩርትና የባሮ ሽንኩርት ናቸው። በማቦካበት እቃ ውስጥ 4 ኩባያ ዱቄት ነፍቻ አደርጋለሁ። የሰፈርኩበት ኩባያ የግማሽ ኩባያ መለኪያ ነው። 1 የሻይ ማንኪያ ቤኪንግ ፓውደር አድርጌ ነፍቻ አዘጋጃቸዋለሁ። ዱቄቱንና ቤኪንግ ፓውደሩን ነፍቻ አዘጋጅቻቸዋለሁ። 1 የሾርባ ማንኪያ ጨው ጨምሬ በሹካ አቀላቅላቸዋለሁ። ቅቤውን አቅልጬ አዘጋጅቻለሁ። ቅቤውንና ለብ ካለው ውሃ የተወሰነ አድርጌ መጀመሪያ በሹካ አቀላቅዬ ከዛ የቀረው ነው ያደረኩ በእጅ ሽት አድርጌ አቦካዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን ሽት አድርጌ አቁቼ ጨርሻለሁ። ነጭ ሽንኩርቱንና የባሮ ሽንኩርቱን ከተፌ እስካዘጋጅ ሊጡን በላስቲክ ሸፍኛ አስቀምጣለሁ። የባሮ ሽንኩርቱን አጥቤና ነጭ ሽንኩርቱንም ልጭ አዘጋጅቻቸዋለሁ። የባሮ ሽንኩርቱን ድቅቅ አድርጌ ከተፌና ነጭ ሽንኩርቱን ደግሞ ፈቅፍቄ አዘጋጃቸዋለሁ። ነጭ ሽንኩርቶቹንም ድቅቅ አድርገን ከትፈን አስገብተን መስራትም እንችላለን። ጠረጴዛ ላይ ማታን ጥፍ ያዘጋጅቻለሁ። ሊጡን ማቱ ላይ አድርጌ ዳምጫ አስተካክለዋለሁ። የከተፍኳቸውን የባሮ ሽንኩርትና ነጭ ሽንኩርቱን ጎርጓዳ ሳህን ውስጥ አድርጌያቸዋለሁ። 2 የሾርባ ማንኪያ የሚያህል የወይራ ዘይት አድርጌ አዋህድና ሊጡን እቀባዋለሁ። ነጭ ሽንኩርቱን፣ የባሮ ሽንኩርቱንና የወይራ ዘይቱን ሊጡ ላይ እንደዚህ ሙሉ ለሙሉ በብሩሽ እናዳርሰዋለን። ሊጡን ከጫፍ ጀምሬ ጠቅልዬና አነስ አነስ አድርጌ ቆራርጬ አዘጋጃቸዋለሁ። ሊጡን በመጠቀልልበት ሰዓት ከማቱ ጋር በጣም ስለተጣበቀብኝ ከስር ትንሽ ዱቄት ነስንሼበታለሁ። የቆራረጥኳቸው ሊጦች ልክ እንደዚህ እየዳመጥኩ ከጎን መጥበሻ ሙቄ አዘጋጅቻለሁ። መጥበሻው ላይ ያደረኩ ያገላበጥኩ አብስ ያዘጋጃቸዋለሁ። የመጀመሪያውን ቂጣ በዚህ መልኩ ቆንጆ አድርጌ አብስየዋለሁ። የቀሩትንም ተመሳሳይ እየዳመጥኩ አበስላቸዋለሁ። ሽታው በጣም ነው ደስ የሚለው። ነጭ ሽንኩርቱና የባሮ ሽንኩርቱ የቂጣውን ሽታ ልዩ ነው ያደረጉት። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት።
ቂጣውን ቆንጆ አድርጌ አብስዬ ጨርሻለሁ። በዚህ መልኩ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ካፕቺኖ ነው ወደ መስራቱ ሄዳለሁ። ለካፕቺኖ በማቀላቀልበት እቃ ውስጥ 1/4 ኩባያ ስኳር አደርጋለሁ። 1/4 ኩባያ የሚበጠበጠው ቡና ወይም ነስካፌና 1/4 ኩባያ የሞቀ ውሃ አድርጌ በአንድ ሚክሰር አዋህዳቸዋለሁ። ቡናው 2 ደቂቃ ባልሞላ ጊዜ ውስጥ ይሄን ይመስላል። ውፍር ብሎ ወደ ክሬምነት ተቀይሯል። ብርጭቆ ውስጥ የሞቀ ወተት አለኝ። ከቡናው ክሬም የተወሰነውን አድርጌ አዋህደዋለሁ። ለቂጣው ማባያ በጣም ቆንጆ የካፕቺኖ አሰራር ነው። ሰርታችሁ ሞክሩት፣ ልዩ ነው፣ በጣም ነው የምትወዱት። ቂጣው ለልጅ ለዋቂ በጣም ቆንጆና ጤናማ አሰራር ነው። ለቁርስ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።